سلام ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥቅምት 5/2017 የምሽት ዜናዎችን ይዘንላችሁ ቀርበናል። በ2016 ዓመተ ምህረት በምስራቅ አርሲ ሀገረ ስብከት 271 ኦርቶዶክሳውያን በግፍ መገደላቸው ተገልጿል። የብልጽግና ጦር በጎጃም ደጋዳሞት በፈጸመው የድሮን ጥቃት የአራት ዓመት ህፃንን መግደሉ ታውቋል። የፋኖ ኃይሎችን አናግረናል። የአማራ ፋኖ ሸዋ እዝ በድሮን ጥቃት ለተገደሉ ንጹሃን አማራዎች መታሰቢያ ሐውልት የመሰረት ድንጋይ አስቀምጧል። አንድ የሁለት ዓመት ህፃን ብልጽግና እና በከባድ መሳሪያ ከገደላት እናቱ አስክሬን ስር ቁጭ ብሎ ሲያለቅስ ተገኝቷል። ዝርዝር አለን። በወልዲያ ኦፕሬሽን ታንክ የተቃጠለባቸው የአገዛዙ ጀነራሎች ከተማዋን ለቀው መሸሻቸው ተሰምቷል። ጀነራል ተፈራ ማሞ እንደ አማራ ጠንክረን ካልታገልን እንደ ኩርድ ህዝብ ተበታትነን እንቀራለን ሲሉ አስጠንቅቀዋል። ትሰሙታላችሁ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ታላቅ የአማራዊ ጉባኤ ጥሪ ለአማራ ትግል ደጋፊዎች በሙሉ በአራቱም የአማራ ማዕዘናት የአማራን ህልውና ለማረጋገጥና ህዝቡን ነፃ ለማውጣት ተጋድሎች እየተካሄዱ ነው። እነዚህ ተጋድሎች ደግሞ በአገር ውስጥም ሆነ ከአገር ውጭ ባሉ የትግሉ ደጋፊዎች አማራዎች ሲታገዙ ቆይተዋል፣ ወደፊትም ይታገዛሉ። በዚህም ወቅታዊውን የአማራ ትግል በሚመለከት በዓለም ላይ ያለውን የአማራ ማህበረሰብ ያሳተፈ በአይነቱ ልዩ የሆነ ታላቅ የአማራ ዲያስፖራ ዓለም አቀፍ ጉባኤ ተዘጋጅቷል። በጉባኤው ላይ የፋኖ አመራሮች፣ በዓለም ዙሪያ ያሉ የአማራ ማህበራት ተወካዮች፣ ታዋቂ የአማራ ምሁራንና ባለሙያዎች ይሳተፋሉ። እንዲሁም ተጋባዥ የአሜሪካ ህዝብ ምክር ቤት የመጪው ምርጫ ተወዳዳሪዎች ተገኝተው የፖሊሲ አቋም ማብራሪያ ይሰጣሉ። በዚህ በዋሽንግተን ዙሪያ በሚካሄደው ጉባኤ በአማራ ትግል ዙሪያ በተዘጋጁ የስትራቴጂ ሰነዶች ላይ ውይይትም ይካሄዳል። በመሆኑ የአማራ ተወላጆችና የአማራ ፋኖ ትግል ደጋፊዎች በሙሉ በመድረኩ እንዲገኙም አደራና ጥሪ ቀርቧል። ቅዳሜ ኦክቶበር 19/2024 ከ8 ሰዓት ኤኤም እስከ 5 ሰዓት ፒኤም፣ እሁድ ኦክቶበር 20/2024 ከ12 ሰዓት ፒኤም እስከ 7 ሰዓት ፒኤም የዝግጅቱ መካሄጃ ቀናት ናቸው። የጉባኤው መከናወኛ ስፍራ ደግሞ ዋተርፎርድ ኤቨንት ሴንተር 6715 ኮሜርስ ስፕሪንግፊልድ ቪኤ 22150 ነው ተብላችኋል። በአማራ ህልውና ዙሪያ ለመምከር ማንም አማራ መቅረት የለበትም ሲል ጥሪ ያቀረበው ደግሞ የአማራ ዲያስፖራ ፎረም አዘጋጅ ኮሚቴ ነው። በ2016 ዓመተ ምህረት በምስራቅ አርሲ ሀገረ ስብከት 271 ኦርቶዶክሳውያን በግፍ መገደላቸው ተገለጸ። በየዓመቱ በሚካሄደው በ43ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ሰበካ መንፈሳዊ ጉባኤ የምስራቅ አርሲ ሀገረ ስብከት ዓመታዊ ሪፖርት የቀረበ ሲሆን በሀገረ ስብከቱ በሚገኙ ከተሞችና ወረዳዎች የሚገኙ መንፈሳዊ የአብነት ትምህርት ቤቶች የመምህራንና የተማሪዎች መሰረታዊ ፍላጎት ማሟላት መቻሉ ተገልጿል። በአሰላ ማህደረ ስብሐት፣ በአታ ለማርያም ቅዱስ ሩፋኤል ወቅዱስ ዮሐንስ ወልደ ነጎድጓድ ገዳም በማህበረ ቅዱሳን ከተገነባው ህንፃ በተጨማሪ በመንፈሳዊ ትምህርት ቤቱ የመማሪያ ክፍሎች እንዲሁም የመምህራንና የደቀ መዛሙርት ማረፊያ ቤቶች መስራት ተችሏል ተብሏል። በዓመቱ በሀገረ ስብከቱ በሽርካ ወረዳ ከ10 ቀበሌ ገበሬ ማህበር ውስጥ 91 ሰዎች ህይወታቸው ሲያልፍ ቁጥራቸው ከፍተኛ የሆነ ምዕመናን ከቤት ንብረታቸው ተፈናቅለዋል ሲል ሀገረ ስብከቱ በሪፖርቱ ጠቅሷል። በተጨማሪም በደጁ ወረዳ ቡርቃ ጉራቻ ቅድስት ማርያም ቤተክርስቲያን አካባቢ የሚኖሩ 150 ምዕመናን፣ በጉሬ ደቢኖ ቅዱስ እግዚአብሔር አብና አርጆ ቅዱስ ጊዮርጊስ ከ30 በላይ ምዕመናን መገደላቸው የተገለጸ ሲሆን 499 አባወራና ማወራ ለስደት መዳረጋቸው ተነግሯል። በድምሩ 271 ኦርቶዶክሳውያን በግፍ መገደላቸውን ተዋሕዶ ሚዲያ ማዕከል ዘግበዋል። በአርሲም ይሁን በሌሎች አካባቢዎች የአማራ ተወላጆችና ኦርቶዶክሳውያን በልዩነት ኢላማ ተደርገው እየተገደሉና እየተሳደዱ መሆኑ ይታወቃል። ይህ ቁጥር ደግሞ በሁለት ወረዳ ውስጥ በአንድ ዓመት ብቻ የተፈጸመ መሆኑን ጉዳዩን አስደንጋጭ ያደርገዋል። ይሁን እንጂ ቤተክርስቲያኗ ይህ በመንግስታዊ መዋቅር ጭምር ታግዞ የሚፈጸመውን ግድያና ማሳደድ በልኩ እያወገዘችና ምዕመኗን እየተከላከለች አይደለም በሚል ትወቀሳለች። በአንጻሩ ከአገዛዙ ጋር ላለመጋጨት በአንዳንድ ግድያዎች ላይ መግለጫ እንኳን ሳይወጣባቸው ያልፋሉ።
የብልጽ ግናት ኦር በጎጃም ደጋዳሞት በፈጸመው የድሮን ጥቃት የአራት ዓመት ህፃንን መግደሉ ተገለጸ። ፋኖን አጠፋለው በሚል ከሰሞኑ የጀመረው ዘመቻ ያልተሳካለት የብልጽ ግናው አገዛዝ በበቀል ንጹሃንን እየጨፈጨፈ መሆኑን የአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር የደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ለሮሃ ገልጿል። በዚህም በዛሬው ዕለት በምዕራብ ጎጃም ደጋዳሞት ወረዳ ፈረስ ቤት ከተማ 01 ቀበሌ አስተዳደር ጽፈት ቤት ላይ የድሮን ጥቃት ፈጽሟል ሲል ተናግሯል። በጥቃቱ የፋኖ ኃይሎች ላይ የደረሰ ጉዳት ባይኖርም የአራት ዓመት ህፃን ግን ተገድሏል ብሏል ህዝብ ግንኙነቱ ለሮሃ በሰጠው ቃል። አመሰግናለሁ። ዳሞት አለኸኝ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ። ያው ዛሬ በደጋዳሞት ወረዳ የሆነው ምንድን ነው? አገዛዙ በምድር ያልቻለውን ጦር በአየር ላይ ማሸነፍ እችላለሁ በሚል ቅኝት በዛሬው ዕለት ማለትም ጥቅምት 5/2017 ዓ.ም በደጋዳሞት ወረዳ ስር ልዩ ስሙ ፈረስ ቤት 01 ቀበሌ አስተዳደር ጽህፈት ቤት ላይ ከቀኑ 6:30 ላይ የድሮን ጥቃት ፈጽሟል አገዛዙ። በዚህ የድሮን ጥቃት እንግዲህ የምታውቀው ነው፣ አገዛዙ ማህበራዊና ኢኮኖሚያዊ ተቋማትን የማፍረስ ዓላማ ይዞ ነው እየተንቀሳቀሰ ያለው። በዚህ የድሮን ጥቃት አንድ የአራት ዓመት ህፃን ልጅ ተገድሏል፣ ንጹሐን ነው። ከዛ ውጭ ግን በፋኖቻችን ላይ ምንም አይነት ጉዳት አልደረሰም። በተለይ ከሰሞኑ የመጨረሻ ብሎ ያሰበውን ወረራ ለመፈጸም በህዝባችን ላይ የተጠናከረ ዘመቻ ይዟል አገዛዙ። በዚህ ዘመቻ ግን በፋኖቻችን ላይ ምንም አይነት ጉዳት አለማድረሱን ተከትሎ በዚህ የተበሳጨውና ቂም የቋጠረው አገዛዙ በርካታ ንጹሐንን የማውደም ዓላማ የመጨፍጨፍ ዓላማ ይዞ በድሮንም በበጀትም እንዲሁም ሄሊኮፕተሮችን በመጠቀም ጭምር ጭፍጨፋዎችን አጠናክሮ ቀጥሏል። በዚህ ጥቃት ዙሪያ ፋኖ የራሱን ጥንቃቄ እያደረገ መሆኑን የገለጸው ፋኖ ዳሞት አለኸኝ ነገር ግን ሁለት ተደራራቢ ኃላፊነት እንዳለባቸው ገልጿል። አንደኛው ራሳችንን ከጥቃት ጠብቆ አገዛዙ ላይ ጥቃት መሰንዘር ሲሆን፣ ሌላኛው ደግሞ የያዝናቸውን በርካታ ምርኮኞች ከብልጽግና ጦር ጥቃት መጠበቅ ነው ብሏል። ይህም ምርኮኛውን ከመመገብና ከመሰል ኃላፊነቶች በተጨማሪ ያለብን ኃላፊነት ነው ሲሉ አስታውቋል። የዓለም አቀፉ ማህበረሰብም ይህን እንዲረዳ እንሻለን ብሏል። ፋኖ ዳሞት አለኸኝ እያደረግን ነው በተቻለ መጠን፣ ነገር ግን ሁለት ኃላፊነት አለብን በዚህ ወቅት። አንደኛው ኃላፊነታችን ራሳችንን ከጥቃት ጠብቆ ጠላት ላይ ጥቃት መሰንዘር ሲሆን፣ ሁለተኛው ኃላፊነታችን ደግሞ በምርኮ የያዝናቸውን ገቢ ያደረግናቸውን ሰዎች ደግሞ ከጠላት ጥቃት የመከላከል ኃላፊነት ጥሎብናል። በተለይ ከሰሞኑ በርካታ ቦታዎች ላይ እጅግ በጣም ሰፋ ያለ በመጠነ ሰፊ የሆነ ምርኮኛ አለ። ይህንን ምርኮኛ መቀለቡ መንከባከቡ እንዳለ ሆኖ አገዛዙ ግን ዓላማ አድርጎ እነዚህ ሰዎች መረጃ ያወጡብኛል ከሚል አግባብ ጥቃት እየፈጸመ ስለሆነ ጠላቶቻችን እንኳ ቢሆኑ በአማራዊ እሴታችን ተንከባክበን የመያዝ ግዴታ ስላለብን ውሳኔ እስከሚወሰን ድረስ እነሱ ሰዎች ላይ ምርኮኞቻችን ላይ ደግሞ ጥቃት እንዳይፈጸም የተጨማሪ ኃላፊነት ጥሎብናል። ይሄን የጣለብን ኃላፊነት የሚሰማው አገዛዝ ስላልሆነ ነው፣ መንግስትም ስላልሆነ ማለት ነው። እኛ ማሳወቅ የምንፈልገው በተለይ ለዓለም አቀፉ ማህበረሰብ እና የቀጠናው ጂኦፖለቲክስ ወይም መልክዓ ፖለቲካ ይገደናል፣ ያገባናል የሚሉ ኃይሎች በሙሉ አሁን አገዛዙ ከመንግስትነት ወደ ተራ ሽፍትነት በመለወጡ ማህበራዊና ኢኮኖሚያዊ ተቋማትን ወደ ማውደም ተሸጋግሯል። እኛ ደግሞ አደረጃጀታችንን ወደ ስነ መንግስትነት ባህሪ እየቀየርን እየለወጥን ስለሆነ ማህበራዊና ኢኮኖሚያዊ ተቋማትን የመጠበቅ ግዴታ ስላለብን ይሄንን ስንጠብቅ ግን የተለያዩ ዲፕሎማሲያዊና ሌሎች ድጋፎች ስለሚያስፈልጉን ዓለም አቀፍ ማህበረሰብ እንዲሁም የዲፕሎማቲክ ማህበረሰቡ ይህንን ተረድቶ በዚህ ወቅት በምስራቅ አፍሪካ ያለው እውነተኛ ነፃ አውጪ የፋኖ ኃይል መሆኑን ተረድቶ ሁለንተናዊ ድጋፉን ትብብሩን እንዲያደርግልን ለመጠየቅ እወዳለሁ። ከዚህ ውጭ ግን በየትኛውም የአማራ አጽመር ውስጥ የሚገኝ የፋኖ አደረጃጀት በዚህ ወቅት ካለ የድሮን ጥቃትና የጀት ጥቃት ራሱን ለመጠበቅ የሚያስችለውን ጥንቃቄ እንዲያደርግ መምከር እወዳለሁ። እንግዲህ እንደምታውቀው ከሰሞኑ መስከረም 29 ነው ጠላት ደጋዳሞት ወረዳን ሙሉ በሙሉ ለቆ ነፃ ያደረግ ነው። እንግዲህ ነፃ ካደረግን በኋላ የህዝቡን ሰላምና ደህንነት ከመጠበቅ አኳያ በርካታ ስራዎችን እየሰራ እንገኛለን። ሌሎች ተደራራቢ ኃላፊነቶችም ስላለብን እነሱን ስራዎች በመስራት ላይ ነው ያለ ነው። ነገር ግን አገዛዙ ተጨማሪ ኃላፊነት የጣለብን እነዚህ ምርኮኞችን ከመያዝና ከመንከባከብ አልፎ ጥቃት ለመፈጸም የሚያስችለውን ዝግጅትም እንደገና ተግባር ውስጥም ስለገባ በዚህ ልክ ማህበረሰቡ ወይም ዓለም አቀፍ ማህበረሰቡ ተረድቶ ድጋፍ እንዲያደርግልን ለማሳሰብ እወዳለሁ።
የአማራ ፋኖ ሸዋዝ በድሮን ጥቃት ለተገደሉ ንጹሃን አማራዎች መታሰቢያ ሐውልት የመሰረት ድንጋይ አስቀመጠ። የብልጽግና ጦር ላለፉት 14 ወራት ከፋኖ ኃይሎች ጋር በሚያደርገው ውጊያ ከፍተኛ ሽንፈት ሲያጋጥመው የድሮን ቦምቡንና የክላሽ አፈሙዙን ወደ ንጹሃን ማዞሩ የተለመደ ነው። ይህ ኃይል አሁንም በአማራ ህዝብ ላይ የሚያካሂደውን የዘር ማጥፋት ዘመቻ ንጹሃንን በየመንገዱ በመግደል የሽንፈት ተግባሩን ቀጥሎበታል። አገዛዙ እናቶችን፣ ህጻናትን፣ አረጋውያንን ከመግደሉ ያልቦዘነ ከመሆኑም በላይ የፋኖ ቤተሰቦች ናችሁ በሚል አዛውንት እናቶችን ጭምር እያጠፋ ነው። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ለሮሃ በላከው ማብራሪያ ነዋሪነቷ ሸዋ ጠቅላይ ግዛት አሳግርት ወረዳ ሶጠን ቀበሌ የሆነች የሁለት ልጆች እናት ወይዘሮ አስበራ መሐመድ መሐመድ ኑር በረህት ወረዳ መተብላ ከተማ በማደር ወደ ቤቷ እያቀናች በነበረበት ወቅት ጥቅምት 1 2017 ዓ.ም ከጧት 2 ሰዓት ልዩ ስሙ 03 ቀበሌ በተባለ ስፍራ ራሱን መከላከያ ነኝ ብሎ ከሚጠራ ወንበዴ ቡድን ሆን ተብሎ በተተኮሰ የድሽቃ ጥይት ተመታ ሁለት ልጆቿን ትታ ሞታለች ብሏል። በመሆኑም የሁለት ዓመት ልጇ ከወደቀችበት ስፍራ አጠገብ ቁጭ ብሎ እማዬ እያለ ሲያለቅስ በአካባቢው የሚንቀሳቀሱ የፋኖ አባላት አግኝተውት ለቤተሰቦቹ አስረክበዋል ሲልም አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖን ለአንዴና ለመጨረሻ ጊዜ ደመስሳለሁ በሚል ወደ አማራ ምድር የገባው የአገዛዙ ፋኖ አስጠባቂ ሰራዊት ካሰበው በተቃራኒው ሲቀጠቀጥ ሰንብቷል ያለው እዙ ለዚህ ሽንፈቱ ማካካሻ ይሆናል በሚል የፋኖ ቤተሰቦችን በገፍ እያገተ እንደሆነ ገልጿል። ለአብነት ያህልም የፋኖ ተስፋዬ ጌታቸው ወላጅ እናት የሆኑትን አዛውንት ወይዘሮ ሽብሬ አሰፋንና ወይዘሮ እህቱን አለም ጌታቸውን ካለፈው እሁድ ጀምሮ በሸዋ ጠቅላይ ግዛት ደነባ ከተማ አግቷቸዋል ብሏል። በተጨማሪም መደሰት ገዛኸኝ፣ የአምሳ አለቃ ሻረው የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበባ አረጋይ ብርጌድ ከፍተኛ አመራር ባለቤት ከትናንት ጠዋት ጀምሮ በሸዋ ጠቅላይ ግዛት እነዋሪ ከተማ ታግታለች ሲልም አሳውቋል። በሌላ በኩል ከላይ የተጠቀሰው ግፍ እንዳለ ሆኖ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የተስፋ ገብረስላሴ ብርጌድ በአብይ አህመድ ትእዛዝ ጥቅምት 5 2016 ዓ.ም በድሮን ለተጨፈጨፉ ንጹሃን ግለሰቦች የመታሰቢያ ሐውልት የመሰረት ድንጋይ አስቀምጧል። አገዛዙ የዛሬ ዓመት ጥቅምት 5 2016 ዓ.ም በሸዋ ጠቅላይ ግዛት በረህት ወረዳ 04 ቀበሌ ላይ ብቻ በአንድ ተሽከርካሪ በመጓዝ ላይ የነበሩ 6 ህጻናትን ጨምሮ 27 ንጹሃንን መጨፍጨፉ ይታወቃል። ይህንን ቀን ታሳቢ በማድረግ በተቀመጠው የመታሰቢያ ሐውልቱ የመሰረት ድንጋይ የአማራ ፋኖ ሸዋ እዝ ምክትል ወታደራዊ አዛዥ ካሳ ጌታቸውን ጨምሮ የከሰም ክፍለ ጦር ከፍተኛ አመራሮች፣ የተስፋ ገብረስላሴ ብርጌድ አመራሮችና የሟች ቤተሰቦች በህሊና ጸሎትና የሻማ ማብራት ፕሮግራም አከናውነዋል። ምክትል አዛዡ ካሳ ጌታቸው የብልጽግናው ስርዓት በአማራ ህዝብ ላይ ባወጀው የዘር ማጥፋት ዘመቻ ንጹሐንን እየጨፈጨፈ ቢሆንም የአማራን ህዝብ ትግል ግን በፍጹም ወደኋላ ሊገታው እንደማይችልና ይልቁንስ ህዝባችን ብሶት የወለደው ትውልድ በመሆኑ ለበለጠ ትግል በስንቅም በትጥቅም እንዲዘጋጅ አድርጎታል ብለዋል። በወልዲያ ኦፕሬሽን ታንክ የተቃጠለባቸው የአገዛዙ ጀነራሎች ከተማዋን ለቀው መሸሻቸው ተሰማ። የዘንድሮው 2017 አዲስ ዓመት ገና ከጅምሩ የፋኖ ዓመት ሆኗል ሲል የአማራ ፋኖ ቦሎ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ገልጿል። በዚህ ዓመት በርካታ ድሎችን አግኝተናል፣ ከባባድ መሳሪያዎችን በእጃችን አስገብተናል፣ ወሳኝ ቦታዎችን ይዘናል ሲልም ተናግሯል። ፋኖ አበበ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ ቦሎ ምርኮኞችን ወደ ቤተሰቦቻቸው ልኳል ሲል ገልጿል። አባት አርበኛንና ህዝቡን በማንቃትም በርካታ ስራዎችን ሰርተናል ሲል ገልጿል። ቃል አቀባዩ ወሎ ቤት አማራ ቀጠና በዚህ በአዲሱ አመት የፋኖ አመት በሚባለው በእርግጥ ያለፈውም አመት የፋኖ አመት ነው ብንል ምንም ማጋነን አይሆንም። በርካታ ገድሎችን የፈጸምንበት አጠቃላይ የብልጽግናን መንግስትና መዋቅር ያፈረስንበት አመት ነበረ። እንዲያውም ትግላችን ላይ ለሌላ አላማ ጭምር ተሳትፎ እያደረጉ ያሉ የህልውና ተጋድሎውን ያላስቀደሙ ኃይሎች ሲጎትቱን ስለኖር ነው። ባለፈው አንድ አመት ጊዜ ውስጥ ከዚህም በላይ መድረስ የምንችልበት ሁኔታ ነው። በእርግጥ ለጋ ትግል ለጋ ታጋይ ነው። በጣም ብዙ ድሎችን እያስመዘገበ ያለ ትግል ነው። አብያ ሙሉ የሆነ ብልጽግና መንግስትና ዙፋን ጠባቂ ሰራዊት በአጠቃላይ በአማራ ህዝብ ላይ እየፈጸሙ እንደሆነ ይታወቃል። በዚህ የህልውና ተጋድሎ ላይ በወሎ ቤት አማራ ቀጠና የአማራ ፋኖ በወሎ በዋርካውም ሊወዳጁ የሚመራው ማለት ነው። በዚህ በ2017 በአዲስ ዓመት መባቻ ላይ መግቢያው ላይ ለህዝባችንም ለትግሉም ታላቅ ስጦታ የድል ገጸ በረከት ያደረግንበት የወልዲያ አካባቢ ራያ ቆቦ ቀበሌ ቃሊም ላይ የተሰራው ታላቅ ገድል ሁሉም የሚያውቀው የቅርብ ጊዜ ትውስታም ትዝታም ነው። አጠቃላይ ሙሉ ሬጅመንት ከነ ጦር መሳሪያው የማረክንበት በጣም በትንሽ መስዋዕትነት አንድ ጀግና ነው የተሰዋብን እና የተወሰኑ ደግሞ ቀላል ቁስለኞች በተፈጠሩበት ሁኔታ
ሙሉ ለሙሉ በጨለማ ነው ኦፕሬሽኑ የተሰራው። በአርበኛ ፋኖ ጌታውን ሲሳይ የሚመራው አሳምነው ክፍለ ጦር እንዲሁ በአርበኛ ፋኖ ሳጅን ንጉስ አበራ የሚመራው ታጠቅ እንዲሁም ደግሞ በአርበኛ ፋኖ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ብርጌድ በጋራ በጥምረት የሰሩትኝ ታላቅ ኦፕሬሽን ነበረ። እሱን ታላቅ ኦፕሬሽን በድል የጨረሱበት ሙሉ ለሙሉ ሰራዊቱን የማረኩበት ሙትና ቁስለኛ ያደረጉበት በጦር መሳሪያ ደግሞ አንድ ሞርተር አንድ ዲሽካ አምስት ብሬን አራት ስናይፐርና 210 እና ከዛ በላይ ክላሾችን ከተተኳሽ ጋር የማረክንበት ከ150 በላይ ደግሞ ያልቆሰለ ምርኮኛ ያዝንበት ቁስለኛው ጋር ከዛ በላይ ማለት ነው ያሳከምናቸው የዳኑትን ወደ የቤተሰቦቻቸው የላክንበት ሁኔታ አለ። መታወቂያም ልብሳቸውንም በማልበስ አማራዊ እሴትን ኢትዮጵያዊ እሴትን በተበቀ ፋኖነትን በዋጅ መንገድ ወደ ቤተሰቦቻቸው ኦሮሞ ትግሬ አማራ ሳንል በርግጥ ትግሬዎች የሉበትም አልፎ አልፎ ያው በባለፈው ጊዜ ጥቅማቸውን አላስከብርም በሚል ያስገባቸው አልፎ አልፎ አሉ እንጂ ብቻ ምን ለማለፍ ፈልጌ ነው ሁሉንም ኢትዮጵያውያኖች እንደ ወገናችን አክብረን በየቤታቸው የሸኘንበት ሁኔታ አለ። ቁስለኞችንም ከጥቅምት 3 ጀምሮ መነሻውን ወልዳ ያደረገ ያገዛዙ ኃይል ወደ ቃሊም ጉዞ አድርጎ እንዲገባ ካደረግን በኋላ ከቃሊም እንዳይወጣ አድርገናል፣ ከባድ ኪሳራም አድርሰናል ብሏል። እንዲሁም በወልዳ ያለውን ኃይል እንዲመናመን አድርገን በጦሩ ላይ ከባድ ኪሳራ አድርሰንበታል ሲል ገልጿል። ቃል አቀባዩ ፋኖ በሞርታር ጥቃት ያገዛዙን ታንክ ማቃጠሉንም ገልጿል። በዚህም የብልጽግና ጀነራሎች ጭምር ወልዳ ለቀው እንዲሸሹ አድርገናል፣ ወልዳ ከተማንም ከበናል ሲል ገልጿል። ከሌላው ከትላንትና ጀምሮ ጥቅምት 3 2017 ዓመተ ምህረት ማለት ነው መነሻውን ወልዲያ ከተማ ያደረገ ወደ ቃሊም እንጠንካራ የሚባል የጠላት እንቅስቃሴ ነበረ። እሱንም ምርጥ ስራ በመስራት አትራፊ ሁነን በራሱ እቅድ የራሱን እቅድ ያፈረስንበትና ብዙ ድሎችን የተጎናጸፍንበት ስራ ተሰርቷል። አጠቃላይ ከወልዲያ ወደ ቃሊም ያደረገውን ጠላት ቃሊምን ክፍት በማድረግ ወደ ቃሊም እንዲገባ ካደረግንና ወልዲያና ዙሪያው ላይ የጠላት ኃይል እንዲሳሳ በማድረግ በጃርሳ በኩል በወልዲያ በተለያዩ አቅጣጫዎች በጀነት ቶበር በገዶ በር በኩል ሰርገን ወደ ከተማው በመግባት በአሳምነው ክፍለ ጦር ምርጥ ስራዎች ተሰርተዋል። በትላንትናው ምሽት አጠቃላይ ወደ ቃሊም ከገባ በኋላ መውጫ እንዳያገኝ በማድረግ ከቃሊም ወደ ወልዲያ መመለስ እንዳይችል በማድረግ ጠላትን ወልዲያ ስታዲየም የከባድ መሳሪያ በተለይ የመድፎች ማስወንጨፊያ ነው ወደ ተለያዩ የሰሜን ወሎ ዞን ወልዲያ ከተማ ዙሪያውን ያሉ የገጠር ቀበሌዎች የከተማ የባህር ዳር መስመር ያሉትም በከባድ መሳሪያ የተወነጨፈ የገበሬ ሰብል ላይ ንጹሃን ላይ ጉዳት እያደረሰ ያለበት ሁኔታ አለ። በተረፈ በትላንትናው የወልዲያ ኦፕሬሽናችን በጣም ትልቅ ሰርተነዋል ብለን የምናስበው አንዱና ዋነኛው ነገር በሞርተር በአሳምነው ክፍለ ጦር የመካናይዝድ ኃይሉ ላይ የሞርተር ጥቃቶችን ሲፈጽም አምሽቷል። ወደ ወልዲያ ጎንደር በር ባህር ዳር መውጫ ማለት ነው ማርማ ቀነባበሪያው ላይ ሞርተር ጥቃቶችን እየፈጸምን ነበር ያመሸ ነው። በዛም አንድ ታንክ ያቃጠልንበትና ከጥቅም ውጭ ያደረግንበት ወደ ወልዲያ ስታዲዮም አካባቢ በምናስወነጭፈው ሞርተሮች ደግሞ ያገዛዙ ዙፋን ጠባቂ ጄኔራሎች ከወልዲያ ስታዲዮም እና አጠቃላይ ከወልዲያ ከተማ የፈረጠጡበት ሁኔታ ነው ያለው፣ ወደ ሀራ ከተማ ማለት ነው። እንደዚሁ እንደገለጽኩት ከወልዲያ ቅዱስ ገብርኤል ቤተ ክርስቲያን ተራራው ላይ ማለት ነው ማዘዣውን አድርጎ ቤተ ክርስቲያን ላይ ነው ማዘዣውን ያደረገው። ከዛ እንደዚሁ በተመሳሳይ ማዘዣውን ለቆ ወደ ሀራ የፈረጠጠበት ሁኔታ አለ። አጠቃላይ መካናይዝዱንም እግረኛውንም ጭምር ተጠቅመን በጣም አመርቂ የሚባል ስራ ሰርተን እንደገለጽኩት በጠላት በኩል የሚወረወሩ መካናይዝድ ቅንቡላዎችን ደግሞ ህዝባችን ላይ እንዳያርፉ ከተማዋን ለቀን አሁንም በ3ና በ5 ኪሎ ሜትር ራዲየስ ከተማዋን ከበን ያለንበት ሁኔታ ነው ያለው።
ጀነራል ተፈራ ማሞ እንደ አማራ ጠንክረን ካልታገልን እንደ ኩርድ ህዝብ ተበትነን እንቀራለን ሲሉ አስጠነቀቁ። አማራ አንድ ሆኖ ሲቆም ምን ያህል ጠላቱም መመከት እንደሚችል አሳይቷል። ለዚህም ስራችንን የምንጀምረው ከቤታችን ነው ሲሉ ብርጋዴር ጀነራል ተፈራ ማሞ ተናግረዋል። ብርጋዴር ጀነራል ተፈራ ማሞ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፋኖች ጋር በመገኘት ባደረጉት ንግግር አሁን ላይ የአማራ ህዝብ የሚያዋጣው የኃይል እርምጃ ብቻ ነው ብለዋል። መጀመሪያ እንደ አማራ የሚሰራውን ስራ ከሰራም በኋላ ከሌሎች የአማራ ትግል ደጋፊዎች ጋር በጋራ ተጉዘን ኢትዮጵያን እናድናለን ሲሉ ተሰምተዋል። አሁን ላይ ግን ሸዋ ላይ የተደረገውን ጎንደር ላይ የሆነውን ጎጃምና ሸዋ ላይ አይተናል ሲሉ ገልጸዋል። አያይዘውም አማራን ገና ከመጀመሪያው ያስመጣው ሆዳም አማራ መሆኑን ተናግረዋል። ገዢዎች አላማቸው አገርን በእኩልነት መምራት ሳይሆን ይህን ህዝብ ማጥፋት ነው ሲሉም አማራ ላይ የተነጣጠረውን ስጋት አንስተዋል። ውጋዎቹ እናንተ በተለያየ ሶሻል ሚዲያ አላገኛችኋቸው ሊሆን ይችላል። አንዳንድ ጊዜ ግርም ይልሃል፣ ምንቻን ላይ የተደረገው ጎንደር ላይ ተደርጎ ታይዋለህ፣ ጎንደር ላይ የተደረገው ወሎ ጎጃም ላይ ታይዋለህ። ይኸው የአማራ ስነ ልቦና ይሄ ነው። ለዚህ ነው ለራሱ ብቻ ሳይሆን ለመላ ኢትዮጵያ መቆም የሚችል ኃይል መሆኑ። ይሄን አላወቁትም። ከዚህ በኋላ ግን ያውቁታል። እንዴት? መጀመሪያ እንደ አማራ ቤታችን ላይ ነው የምንጀምረው። ሁሉንም ነገር ከቤታችን ተነስተን ነው ወደ ሀገራችን የምንሄደው። መጀመሪያ እንደ አማራ የሚሰራው ስራ ይሰራል። በመላ ኢትዮጵያ በምታደርገው ደግሞ ከሌሎች ቀና የሆኑ የአማራ ደጋፊ ቅን አስተሳሰብ ካላቸው ጋር በጋራ እንጓዛለን። ከዚህ በኋላ ከኃይል ውጭ ምንም መፍትሄ የለውም፣ ምንም አማራጭ የለውም። ይሄ ክፍተት ነው። ይሄን ማህበረሰብ ቅድም ስትሯቸው ነበረ ያስመጣው ገና ከመጀመሪያው ፕሮፌሰር አስራት ወልደየስ ይሄ ህዝብ አደጋ እየገጠመው ነው ሲል ሊነቃ አልቻለም እንጂ ጥያቄው እኮ ተነስቷል። ይሄ ህዝብ አደጋ እየገጠመው ነው። እነዚህ ጽንፈኛ ብሔርተኞች፣ የጣሊያን ግርፎች፣ የጣሊያን የመንፈስ ልጆች ዋና ታርጌታቸው አገርን በኩልነት መምራት አይደለም። ዋና ታርጌታቸው ይሄን ማህበረሰብ ማጥቃት ነው። ይሄ ማህበረሰብ እንደ አማራ ይቁም ነው ያለው። የዛን ጊዜ ነው የተነሳው። የተለያየ እንዴት እንደዚህ ሆናለን በሚል አደበዘዙት። እንደ አማራ እንታጠቃለን፣ እንደ አማራ እንደራጃለን ያሉት ጀነራሉ የኛ ትግል ሌላውን ለመበደል ሳይሆን የጋራ አገር ለመገንባት ነው ብለዋል። የሁላችንንም አገር ለመገንባት በመናደርገው ጉዞ እንቅፋት የሆነውን መከፈል ያለበትን ከፍለን መልክ እናስይዘዋለን ሲሉም አጽንኦት ሰጥተዋል። አያይዘውም የአማራ ህዝብ ካልታገለ እንደ ኩርድ ህዝብ ይበተናል ሲሉ ተሰምተዋል። ብርጋዴር ጀነራሉ አሁን ግን ምንም መጀመሪያ የቤት ስራችን ነው መስራት ያለብን። እንደ አማራ እንታጠቃለን፣ እንደ አማራ እንደራጃለን፣ ሁሉንም ነገር እንሆናለን። እኛ የኛ ትግል ሌሎቹን ለመጋፋት፣ ሌሎቹን ለመበደል፣ በቀል ለመፈጸም አይደለም። የኛ ትግል የጋራ የሆነች አገር መገንባት ነው። የሁላችንም የሆነች አገር መገንባት ነው። የሁላችንም አገር ለመገንባት በምናደርገው ጉዞ እንቅፋት የሆነውን መከፈል ያለበትን ከፍለን መልክ እናስይዘዋለን። አይታችሁታን ይኸው ኃይል ምን ያህል እንደሆነ። ሁለት ከተማ ላይ ነው ተንጠልጥሎ ያለው። በየጊዜው እሱም እጅ እየሰጠ ምን ያህል ወደፊት ስንራመድ፣ ወደፊት ከሁሉም ያለው ወደ አንድ ሲሄድ ምን እንደሚፈጠር ተመልከቱ። በዚህ መንገድ ነው ከዚህ በኋላ የምንሄደው። መጀመሪያ ከቤታችን ተነስተን ነው ወደ ሀገራችን የምንራመደው። ቤታችን አማራነታችን ነው። አማራነታችን አጠናክረን ከሌላ ቀና ከሆኑ ጋር ደግሞ በኩልነት እንሄዳለን። እኛ ማንን ለመጋፋት አይደለም ወደዚህ ወጣ ነው። የእኛን ማንነት ለመቅበር፣ እኛን ከምድረ ገጽ ለማጥፋት ነው። የአማራ ህዝብ ካልታገለ እንደ ኩርድ ይበተናል። ይህን ወቁ። በደንብ ታግለህ ነጻነትን ከረጋጋት ትበተናለች። ለመመለስ አንድ ጊዜ የታሪክ ስህተት ከተፈጸመ መመለስ አይቻልም። ለዚህ ነው አሁን የተከፈለው ተከፍሎ የቀረው ቀርቶ መጀመሪያ ህልውናችን፣ አማራዊ ማንነታችን መቆም አለበት። እኛ የራሳችን ቋንቋ፣ የራሳችን ሁሉ ነገር አለን። ግን ሲኖርህ ሌላ ጥላት ታበዛለህ። ከሌለህ ነው የምትረሳው። ስላለህ ነው
የአማራን ቋንቋ የሚያጥራሉት ሃይማኖትን የሚያጥራሉት ሁሉን ነገር በጥላታይ ነው ግን ቢያጥራላም ያደረገ ቢያደርግም እኛ እንዳማራ የትም ቦታ ብሔርተኝነቱ እየተነከረ ሲሄድ እዚህ አንገደም የትም ቦታ አማራን የሚነካ እርምጃ ይወሰድበታል እንደዛ ነው ሃይ አድማጭ ተመልካቾቻችን የሳቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና መሰግናለን ሰላም